ጥገኝነት፣ የበታችነት፣ የተረጅነት፣ ያልችልም ባይነት ጠንካራ ስም እግዚአብሔር ባየልሽ አቅም ልክ ውስጥሽ ባለው መክሊት ልክ መዘርጋትና ለትውልድ መትረፍ የምትፈልጊ ከሆነ ከስም ባለፈ ስምሽን መኖር የምትፈልጊ ከሆነ የጥገኝነትን አስተሳሰብ ሰብረሽ መጣላለ። ባይ ዘ ወይ ይሄ ነገር በጣም አደገኛ። ጥገኛ ናችሁ ማለት አትችሉም። ጥገኛ ናችሁ ማለት የበታች ናችሁ ማለት። ጥገኛ ናችሁ ማለት ተመጽዋች ናችሁ፣ ተረጂ ናችሁ ማለት። ጥገኝነት ሰይጣናዊ መንፈስ። የጥገኝነት መንፈስ ሐሳብን በመቆጣጠር ወኔን ገድሎ ባሪያ የሚያደርግ መንፈስ። ባሪያ በፍርድ ቤት ምስክርነቱ ዋጋ እንደሌለ፣ ባሪያ ሀብት ቢያፈራ ለራሱ እንደማይሆን፣ ልክ እንደዛ በወርቅ ክብል በሸማ ጥቅል እንደሚገዛ ባሪያ፣ ልክ እንደዛ ጥገኛ የሆኑ ሰዎች በፍጹም ሀብት አያፈሩ። ጥገኛ የሆኑ ሰዎች አላቸው ህግ አይሆንም። ቃላችሁ እንዲሰራ በመጀመሪያ ከጥገኝነት መንፈስ ነው መውጣት ያለባችሁ። አረ ክፉ ነው። ራእይ በምድር ላይ የሚፈጽሙ ሴቶች ከጥገኝነት የተላቀቁ ሴቶች ናቸው። ጥገኝነት ማለት ተለጣፊ ማለት ነው። ከቁጥር በስተቀር ወጥ ከመስራት ሊት ከማብቃት በስተቀር ምንም አይነት ይሄ ነው የሚባል ውጤት የላቸው። በዙሪያሽ ማንም ባይኖር ምንም ነገር ባይኖርሽ ባንቺ ውስጥ እግዚአብሔር ያስቀመጠው ከሁሉ ይበልጣል። ይሄ እኮ ሲነገር ሰይጣን በጣም ነው የሚናደድ። ቀንድ ነው የሚያበቅለው ሰይጣን። ምክንያቱም አትረቢም አትጠቅሚም ተአነሽ ብሎ የሚለው እሱ ይስማ። ባንቺ ውስጥ ያለው ከሁሉ ይበልጣል። በዙሪያሽ ካለው ይበልጣል። በቤትሽ ካለው ይበልጣል። በኪስሽ ካለው ይበልጣል። በጣም ብዙ ሰዎች ምን አለው ይላል። ለመጠጋትም ለማስጠጋት የምትጠጊው ምን አለው ብለሽ ሳይሆን ማን ነው ብለሽ ነው። የምታስጠጊው ምን አለው ብለሽ ሳይሆን ማን ነው ብለሽ ነው። አየሽ ማን እንደሆነ። ትክክለኛ ስብዕና የሌለው ሰው ቢኖረውም አይጠቅምሽም፣ ቢኖረውም አያስፈልግሽም። ያለው ሳይሆን የሚያስፈልግሽ ትክክለኛ ስብዕና ያለው ራእይ ያለው። ምክንያቱም አንቺ ጥገኛ አይደለሽም። አንቺ ተራ አይደለሽም። አንቺ ፓራሳይት አይደለሽም። መስራት ትችያለሽ፣ መሮጥ ትችያለሽ፣ መማር ትችያለሽ፣ ማገልገል ትችያለሽ። ካለው ተወለድ ካለው ተጠጋ የሚባል አባባል ጥገኝነትን የሚያስፋፋ ክፉ አባባል። ምክንያቱም ካለው ተወለድ ለመውረስ ካለው ተጠጋ ጥገኝነትን። በጣም ብዙ ቤተሰቦች ለሴት ልጆቻቸው የሚመኙት ሴቶች ለአቅመ ሔዋን ሲደርሱ ብረት መዝጊያ አማች ነው የሚመኙት። እሱ አትችልም ብሎ ያምናሉ። እሱ ሀብት መፍጠር አትችልም ብሎ ያምናሉ። ሙሉ አይደለችም ብሎ ያምናሉ። መቆም አትችልም ብሎ ያምናሉ። አንቺ ጥገኛ አይደለሽም። ሰብረሽ መውጣት ያለብሽ የመጀመሪያው አስተሳሰብ የጥገኝነት አስተሳሰብ ነው። ይሰበር ብለሽ መውጣት ያለብሽ፣ ይሰበር ብለሽ መውጣት ያለብሽ። አንቺ ሙሉ ሴት ነሽ። አንቺ ሙሉ ሴት ነሽ። አንቺ በራስሽ መቆም የምትችይ ሴት ነሽ። አንቺ በራስሽ ማድረግ የምትችይ ሴት ነሽ። ጨው መኖሩና ለመኖሩ ከዘይትና ከነቂቤ በፊት እኮ ነው የሚታወቅ። ሰው በመጀመሪያ ቴስት የሚያደርገው በዋጋ እኮ ዝቅተኛው ጨው፣ ትንሽ የሚገባው ጨው። ጨው እኮ የበርበሬን ያህል አይገባም። ጨው እኮ የዘይትን ያህል አይገባም። ጨው እኮ የቂቤን ያህል አይገባም። የቅመም ያህል አይገባም። ትንሽ እኮ ነው የሚገባው። ሰው ግን በመጀመሪያ አይደንቲፋይ የሚያደርገው ነገር ቢኖር ጨውን ነው። እናንተ አለ መጽሐፍ ሲናገር ደግሞ ምንድናችሁ? አልጫ ለሆነው አለ ምንድናችሁ? ጨው ናችሁ። የገባችሁበት ነገር ይጣፍጣል።